ሪፕ ብለን ቀብረነዋል። እንግዲህ የሞተ ጸጉር ተሸክማችሁ የምትሄዱ ሴቶች ናዎቹ በሽተኞቹን ጣቢያዎች አሳይቻችኋሉ። አማራ ክልልም እንደዛ አምስት ሴት ሳይ አምስቱም እዚህ ድረስ ጥቁራቸው ደግሞ እንዲህ ሚሉታል። ኢቢኤስ በተለይ አንድ አምስት ሴቶች ሰብስቦ የሞተ ጸጉር የሚሸከሙ ሴቶችን ያስመለክተናል። የግድያ ሙከራ የጠቅላይ ሚኒስቴሩ ባለቤት ቀደምት መቤት ዝናሽ ታያችሁ ላይ የግድያ ሙከራው እንግዲህ በዚህን አይነት መንገድ ሊከሽፍ ችሏል። ግድያው እጅግ አሳሳቢና አስፈሪም ነበረ። ጠቅላይ ሚኒስቴሩ ላይ፣ ባለቤታቸው ክብርት ቀዳማዊት ዝናሽ ታያቸውም ላይ I wish you the best for the rest of your life. Ororo. Hello, hello. ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። ለድምጼ ይቅርታ ጠይቃለሁ፣ ሁልጊዜ በጣም ለድምጼ ይቅርታ ብያለሁ። በዛሬ ጉዳዮቻችንም እንግዲህ የተለያዩ ቪዲዮዎችን እየተመለከትን እንደተለመደው እንዝናናለን፣ እንፍታታለን፣ እንማማርበታለን። እኔ ሀሳቤን ከዚህ እሰጣችኋለሁ። እስከ መጨረሻ ድረስ ከኔ ጋር ሁኑ። ቪዲዮን ከመጀመራችሁ በፊት ላይክ አድርጉላችሁም፣ አነጋጋሪ ጉዳዮችም አሉ፣ ሀሳባችሁ ያስፈልገናል። እዚህ ቻናል አዲስ ከሆናችሁም ሰብስክራይብ አድርጉ፣ ላይኳ እንዳትረሳ። ወደ ቪዲዮ እንሄዳለን። ሌሊቱን ከእንቅልፍ ለምን ሊነሳ ይችላል? ሽንቱን ለመሽናት ሽንታን ባለ ማለት ነው ያለሽ? የቤተሰብ ጨዋታ። ኧረ ሽንቱን ለመሽናት በትዳር ውስጥ ምን ሊሰለች ይችላል? እቃ ማጠብ የቤቱ እቃ ጠቢ ነሽ ማለት ነው። ለዚህ ሰው የለም ማለት ነው። እቃ ማጠብ በጣም አሰልቺ ስራ። እቃ ማጠብ እባካችሁ ወንዶች እቃ ማጠብ አግዙ። ህይወትን ሊያጣፍጥ የሚችል አንድ ነገር ጥቀሺ። ኢየሱስ። ሌላ የሚያጣፍጥ ነገር የለም። ሙደያስ ትጠላላችሁ? ጊዜያዊ ነው። ኢየሱስ። እግዚኦ ቀኑ እንዴት ይሄዳል እናንተዬ? ይኸው ካገባው አንድ አመት ድፍን ሆነኝ። ከትራፊክ ጋር ጭቅጭቅ፣ ያልሰላ መንገድ፣ ያለ መስመር ገብተሻል። ኧረ አላወቅኩ ሙሽራ ነኝ ይቅር በለኝ። ብቻ ምንም ሳልሰጥ እንደ ሙሽርነቴ ተከብሬ ተፋታሁ። ከዛ አርሲ አያቴ ጋር ልንደርስ ስንል ወንዶች መኪና ማስዋብ ጀመሩ። ይዋትችን ደግሞ በሄድሽ በፎቶ ተነሽ የተባለች ይመስል ሰበርሰካ ትላለች በዚህ ብርድ። ብቻ የአያቴ መንደር ስንደርስ ከተማውን ማለት መንደሩን ቀወጥ ነው እንደርስላችኋለን። ሰዓት ረፍቷል። አያቴ ወገባችን እስኪንቀጠቀጥ ለሶስት ሰዓት ገተረችን። ብቻ የሚሆነውን አድርገን መጨረሻ ላይ ከጓደኛ ምስክርነት እንደዚህ መሰጠት ተጀመረ። ጓደኛው ባሏ ጨዋታ የማንቸስተር እያለ ውጭ ላይ አመሽ አርሴናል በተሸነፈው ጨጓሯን ይሷን አይነት በሚል ቃል ተገባ። ከጥሎ ከቃል በኋላ ምን ሆነ? ጭፈራው ተቀወጠ። ዘመድ አዝማድ ወገቡን ፈተሸ። አቧራው እንደ ጉርጨተ ለካ ጭቃ ነው፣ አቧራ የለም። ብቻ ጭቃውን አቦኩት። ድንኳንና ዲኮሩን ላላችሁኝ አልናገርም የት እንዳሰራው። ይሄ በኦሮሞ ሴራ ሙሽሪቷ በማግስቱ የምትበላው ገንፎ ነው። በቃ ቻዋ ገባው ሲንግልለታ በቃ ቻ ምች የምር እቺ ወረኛዋ በጣም ጎበዝ ነች፣ ትችላለች። በዚህ አጋጣሚ የሰዎችን ዝምድና እያጣራችሁ ቪዲዮ ስትመለከቱ ፍቅር ይልቃል በምን አጋጣሚ እዚህ ቦታ ሊመጣ ቻለ የሚለውን ከዚህ ቪዲዮ ተረድተናልና
ፍቅሪ ክሊኒካል የስፖርት ጋዜጠኛ ነው ማታቁት እንግዲህ ሰርወረኛዋ ነገር ግን አቀራረባ በቃ አንደኛ ምርጥ ነው በጣም ታማታ ባል ያምረኛል አበባ ይዞ ከስራ የሚመለስ ሲጋባ ደግሞ ብሄረንስ ክረሳ ድረስ የሚስመኝ አንገቴን ስሞትን ፋሽን የሚያዳምጥ የልብ ምቴን አስተካክሎ ሲጨርስ አዋዋሌን የሚጠይቀኝ ራትሳ ቀራረብ የሚያግዘኝ የመጀመሪያውን ጉርሻ ለኔ የሚያጎርሰኝ አንዴ ጎርሶ ሙያዬን የሚያደንቅልኝ ከራት በኋላ ዋይን ቀድቶ የሚያቀብለኝ አጠገቤ ሆኖ እየዳበሰ ውሎውን የሚተርክልኝ የሚያማክረኝ ምናምን ይሁን ሁሉ ፍለጋ ፍቅር የሚያውቅ ሰው አገባሁ ባገባሁት በነጋታው ፍቅረኛ መሆኑ ቀርቶ አባወራ ሆነ ውሎ ሲያድር ማታ ማታ የት ነህ እያልኩ ሶስት ጊዜ መደወል ጀመርኩ ስልኩ ስለማይነሳ ደንበኛችን ከአገልግሎት መስጫ ክልል ውጪ ናቸው ከምትለው ሴት ጋር ዝምድና ፈጠረን ደህና ነሽ አስቸገርኩሽ እንግዲህ ምናምን ላት ጀመር እሷም ተጨንቃ ምን ታረጋለሽ አብዛኞቹ ባሎች እንደዚህ ናቸው ብላኝ ታውቃለች አመሻሽቶ ሲገባ ያበባ ሽታ ሳይሆን ቢራቢራ ያለ መግባት ጀመረ በእጁ ቁቱን አንጠልጥሎ ስለሚገባ በእጅም ሳንነካካ አንቀራለን ሲገባ ያየኝም ሻሽ ለሳር ወያና ቴሌ ድመታችንን ልሸከም አይ ራትሳ ቀርብ ቲቪ ከፍታል ሳቀርብ ሳያኝ ጎርሳል ባለሙያ በሚል ሙገሳ ፋንታ እስኪወጥ ነገሩን ጨምርበት ይለኛል በልቶ ሲነሳ ማጽዳት ከተጠላለው እሱም ቲቪ ማየት ይከተላል ኳስ ከፍቶ ይመሰጣል ዋው እያለ ግብ ያደንቃል አንዴት ድብልብል ጉድ ከኔ መብለጧ ያናደኛል ቢቸግረኝ የባለናት ክሮት መሳቢያ 6000 መንገዶች የሚለውን መጽሐፍ ገዝቼ አንብቤ ራሴን አሳምሬ ስስ ቢጃማ ለብሼ እንዲያየኝ ፊት ለፊቱ መወዝወዝ ጀመርኩ አትክሮት ለመሳብ ነበር እሱቴ እስኪ ቲቪውን አትከልኝ ብሎኝ ቆጭ አትክሮት ለመሳብ የማደርገው ሁሉ አተካሮ ያስነሳብን ጀመር ልንተኛ ስንል ትራሱን ያቅፋል ሰነካው ያንኮራፋል ያ ነገር ላይማ አስቸኳይ ጊዜ አዋጅ የታወጀበት ይመስላል አለ አይደል ወዲያው ተሳፍሮ ቅርብ ይወርዳል በቃ አልጠራሁም እንጂ ወያላ በሉኝ በር ከፍቶ ማስገባትና ማውረድ ነገር 2 ሜትር አልጋችን ምንም ካልተጠቀምንበት የቤት እቃችን መሃል አንድ ሆነ አብረን ከወጣን አለባበሴን የሚያደንቀው ሰውዬ አሁን ራቆቴን ልውጣ ልልበስ ቦርሳሊያ ዘቤታችንን ቡችላ ልዘል አይ ወርሲደርስ እንደ ኦዲተር አብረን ወጪና ገቢ መደመሮን ስራችን ሲመስለኝ ባለቤቴ ድሮ ሳንጋባ የነበረውን ፍቅሩን ሰርጋችን ላይ ሎጋ ሽቦ ሲጫፈርና ሲዘል ሳይጥለው አይቀርምና ሲወድቅበት ያየ ወይም ይወደቀበትን የሚያውቅ ቢያሳውቀኝ ወሮታ ከፋይ ነኝ ጸሐፊዋ አበባ ብርሃኑ ናት ይገርም ጽሁፍ ነው እኔ ባይሶይ ላይፎን መታወራን መስሎኝ ነበር ግን የሚገርም ጽሁፍ ነው በ ወንድና ሴት ማከለ ያለው ክርክር ሌላ የዓለም ጦርነት ካልተነሳ መግባባት ሊፈጠር አይችልም ሴቱ የወንዱን ነው የሚጽፈው ወንዱ የሴቱን ነው የሚያወራው አንዱነት አለ ግን ሱኑነት አለሞ እንግዲህ ያው በጦርነት እናስተካክላለን ብለን እናስባለን ተላለ እና ጽፉ ደስ ይላል በጣም የብዙ አበሻዎች አንዋኗር ይመስለኛል እንተዋወቃለን ወይ በመጀመሪያው ዙር እንግዲህ ተመልካቾቻችን ሚስቶች ውጪውንና ከባሎች ጋር ቆይታ እናደርጋለን ማለት ነው። የመጀመሪያው ጥያቄ የሚሆነው ባለቤት እድሜዋ ስንት ነው? 58? አዎ 58 በጣም አሪፍ። ወደ ቀጣዩ ጥያቄ እንገባለን ተመልካቾቻችን። ቀጣይ ጥያቄ የሚሆነው የባለቤት የጫማ ቁጥር ስንት ነው? እንግዲህ የጫማው ቁጥሯ 43 እርግጠኛ ነኝ። በጣም አሪፍ። እንግዲህ ተመልካቾቻችን ምስቶች ይቡና ምን እንደሚሉን ሰማን ወደቁ እንግዲህ ባለቤትሽን እድሜዋ ስንት ነው ብየን ጠየቁት 25 አረ ልቀት እንግዲህ እንደዛ ላለም አሳይል 55 አረ ላሽ ሁለተኛው ጥያቄ እንግዲህ የባለቤትሽ ጫማ ቁጥር ስንት ነው ብየን ጠየቁት ስንት ነው እኔ ጫማ 38 ቁጥር በሚያሳዝን ሁኔታ አልተመለሰም አሳይልኝ 43 የታባ ነው 43 አረጋጊ ቆሻሻይ ሌባ እንዲ ማታ እንደዛ ስመክሮ አድሬ ያዋርደኛል አንክ ማታ ቆይ ቤት ትገባለህ እኔ እናንተ እናወራለን እሺ እናወራለን
በርበሬ እንደማጥነህ ትጠራጠር። አንዴ አንዴ ተረጋጉ ተረጋጉ። ዝም ብያች ደሞ ውሹ ኦ ጋንጃ ጋ ወይ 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 የቀበጡለት ሞታ ይገኝም አለ ያገሬ ሰው። ምንድነው መስሪው ሳምራይት? ተማሪ። እሺ ስንተኛ ክፍል? 7 እምትጁ ትምህርት ምንድነው? ሶሻል። ምንድነው መሆን የምትፈልጊው ወደፊት? መምህር። የምን አስተማሪ ትሆኛለሽ? ማትስ ወይ ሶሻል? ማትስ ወይ ሶሻል። ያንቺ ታለንት ምንድነው ሳምራዊት? እኔ ባህላዊና ዘመናዊ ጭፈራ። ጭፈራ? አሁን ተዘጋጅተሻል? አልተዘጋጀሽም። ትከሻ ይዣል መጣሁ። ሳግ መፍጠሪያ ያጣው ይዘኝ። ረጽጌና ዳኒሮ ያለውት ኬት እንደተነሱ ተመልክቷልጆ እንግዲህ። አይሊንግ ቀሰው አያችሁ? ለውጥ አለ በጣም ኬት ተነስተው ወዴት እንደመጡ አያችሁ አይደለ? በቃ አይገባቸውም ታዲያ። የምሬን ነው በጣም ይችላሉ ጎበዝ ናቸው ለጊዜም። አያ ከም ለቅደስ ከኑሮ ድነት ጋር ተገናኝ የተለያዩ ቀልዶችን እያስተናገደ ነው። በጣም ይመስልኝ አንድ ተመልካች ላከልኝ ይሄ አጥር ያለ ጭውውት ግን ያለውን ሁኔታ ቢገልጽ ይመስላል። እስኪ እሺ ያየው ነው ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው? ዋጋችን ሶፋ አርፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ ዲስካውንት ላይ አድርገን ነው ከ10-50% ዲስካውንት አድርገናል። እሺ ባክሽ አኔ ተቀመጥሽበት ሶፋ 1,200,000 ነው። አመሩ ዶርበይ ነው አናደርዋን አኔ ተቀመጥሽበት ሶፋ 1,200,000 ነው። ረጉድ የቋንጃ አከክ ነው። አይ ጆይ አንቺ ወደዱላም ነገር ካለ ብቻ የምትጠቀሙ እጄ ላይ አርግ ይዘራ ማለት አንድ ነጥብ 2 ነው። አንድ ነጥብ 2 ነው። ደደብ ጥጦራስ ሱቁ ሉክ ይባላል። በጣም ኳሊቲ ነው። ወይ ባል ሀብት ወይ ደግሞ በጣም ትልልቅ ሰዎች ናቸው የሚያደርጉት። 69,000 ነው። ረበለ እሺ ውሃ ጠጦኝ። ውሃ ጠጦኝ አቤት ግራውነ ካንቺ ጋር አንድ ሀገር ላይ ነው ምንኖር። እውነት ኧረ ፌር አይደለም። ሚዛናዊ አይደለም ማለት እዚህ ጋር ነው። 1.2 ሚሊዮን ሶፋ አስባችኋል? ሶፋ በ1.2 ሚሊዮን ተገዝቶ ቤት ውስጥ ተቀምጦ ሰው ይቀመጥበታል። ሌላ ጥቅም የለውም። ኧረ በስመ አብ 100 ሚሊዮን የሚገዛ መኪናውን ሳሙኑን ቲክቶክ ላይ አይታችሁ ከሆነ ኢትዮጵያ ውስጥ ገብቷል። ይገርማችኋል እኮ የት ሀገር ነው የምንኖረው? ያለው ወዛለው ምን አለባችሁ እናንተ ሴቶች የሞተ ጸጉር ተሸክማችሁ አትዙሩ እየተባላችሁ ነው። ኢቤስ በተለይ 15 ሴቶች ሰብስቦ የሞተ ጸጉር የሚሸከሙ ሴቶችን ያስመለክተናል ብሏል አንድ ሰው። እስቲ እንስማው። የሴቶቹን ጸጉር ማየት ነው ቴሌቪዥን ላይ አምስት ሴት ሲያመጣና ኢቢሲ ነው ኢቢኤስ ሚሉት አለ አንድ ማረባ አምስት አሻንጉሊት ያስቀመ ወጎጎባቸው ጸጉራቸውን አድርገው ይሳሳቁ ያወራሉ። ይሄ ምንስ ጸረ ፌሚኒስት ሲሆን ሴትን እንደ ኦብጀክት የሚያዩ በኔ ቡክ ያሳብዳል። ስሙ እኔ ከመጣሁበት አሜሪካን ዝሮ ያደኩበት 60 አመት ውስጥ 60-70 ትልቅ ትግል ተደርጎ ሴቶች ወደ ሰልፍ ኤስቲም እና በራስ መኩራት ብለው ጥቁሮቹ ተነቃንቀው ይሄን የፈረንጅን ሄንድ ጸጉር ባባረሩበት ጊዜ እኛ ሀገር እሱ ይሄ ነክሷል። ይሄ ያሳዝናል። ሴቶች ቢያስቡበት ደስ ይለኛል። በበኩሌ ነገ ጠዋት የሴቶች ውርጅብኝ ጉዳይ አይደለም የሚፈልገ ሲወዱስ በጣም ያሳ ሰው ሀሰት ነው አንትሩስ ይላል ኤግዚስቴንሽልስ ውሸት ነው። ሰው የሞተ ጸጉር ለጥፎ ይዞራል ይህ ውሸት እኮ ሰው በራስ መተማመን አለ። ሴቶቹ ምን እንደነካቸው ደግሞ የሚያምኑ ሴቶች ነው ያሉን በዓለም። ግን አሁን ተመልሰን ዜሮ ገብተናል። ቅርታ ይደረግልና ማነው ዋናዎቹ በሽተኞቹን ጣቢያዎች አሳይቻችኋለሁ። አማራ ክልልም እንደዛ አምስት ሴት ሳይ አምስቱም እዚህ ድረስ ትጎራቸው ደግሞ እንዲህ ያሳፍራል።
በደም ያዙልኝ ነው በሰላም ይሙትበት የሞተ ጸጉር ተሸክማችሁ አትይዱ በሰላም ይረፍበት ሪፕ ብለን ቀብረናል እንግዲህ የሞተ ጸጉር ተሸክማችሁ የምትሄዱ ሴቶች ከዚህ የሆነ ነገር ተማሩ የግድያ ሙከራ ለየጠቅላይ ሚኒስቴሩ ባለቤት ቀደምት በቤት ዝናሽ ታያችሁ ላይ አጋጥሟል የተባለ ነው እስቲ እንስማው ጉድ እኮ ነው ዘንድሮ ማንሰባው ነገር ይለም የግድያ ሙከራው እንግዲህ በዚህ አይነት መንገር ሊከሽፍ ይችላል ግድያው እጅግ አሳሳቢና አስፈሪም ነበር ጠቅላይ ሚኒስቴሩ ላይ ባለቤታቸው ክብርት ቀዳማዊት ዝናሽ ታያቸውም ላይ እና ባብዛኛውም ደግሞ የብልጽግና ካቢኔ አባላት በተሰበሰቡበት ሊፈጸም የነበረም ነበር ግድያው ባንዲት ልጃገረድ ወጣትም ላይ ነበር የተቀነባበረው ሷናት ግድያውን ለመፈጸም የሽብር ጥቃት ለመፈጸም ወደ ጠቅላይ ሚኒስትሩ ወደ ካቢኔዎቹ የሮጠች በመሄድ ላይ ሳለች በጥበቃ ኃይሎች እንግዲህ በዚህ አይነት መንገድ እንድታቋርጥ ተደርጎ ወደ መጣችበት ፎቶ ሳትነሽ አትጂም በማለት ጠቅላይ ሚኒስትሩ አብሯት ፎቶ ተነስተዋል ግድያውም የፍቅር ግድያ ጠቅላይ ሚኒስትሩን እላፊ መውደድ ግድያ ካቢኔያቸውን እላፊ በሰሩ ስራ የማድነቅ ግድያም ነበር እኛም ከታዘብነው ውድ ተመልካቾች ለእናንተ ለናደርስ ወደናል ሊባል ይችላል ከተናገርኩ ፖለቲከኛ ልባሉ አልተናገርኩ ምንም አይደለም ብቻ የፍቅር ግድያ የምታረጉ ሰዎች ለተቸገሩ ሰዎች የፍቅር እንተን በታሳዩ ጥሩ ነው ለተቸገሩ ሰዎች ያለውንማ ማን አይወድም የሌለውን እንጂ የተቸገረውን ያልታየውን እንጂ ለማለት ነው እቺ አሁን ደሞ እቺ ነገር ያረጉብኝ ይሁን ኮመንት በቃ ምንም ኮመንት የለኝ በዚህ ሰዓት ሰበር የተባለ መረጃ ተሰምቷል ከኋላ የምትመለከቷት የልጅ ማኛ ወይም ደግሞ ፍላጎት አብርሃም በ50 ሺህ ብር ዋስትና ከእስር እንድትፈታ መወሰኑ ተሰምቷል ከዚህ ባለፈም ሌላው ለ50 ቀናት ያክል በእስር ላይ የቆየው ተዋናይ አማኑኤል ሀብታሙም እንዲሁ በ50 ሺህ ብር ዋስትና ከእስር እንዲፈታ መወሰኑን በዚህ ሰዓት የደረሰኝ መረጃ አሳይቷል ያሬድ ሹመቴ ዘገባ ላይ እንደተመለከትነው ከሆነ 17ቱም ተከሳሾች በ50 ሺህ ብር ዋስ እንዲፈቱም ፍርድ ቤት ትዕዛዝ አስተላልፏል 3ቱ ግን ታስረው እንዲቆዩ እንደተወሰነ ለማወቅ ተችሏል ተዋናይ አማኑኤል አብታሙና ዳይሬክተር ዳግማዊ ፈይሳን ጨምሮ እንደዚሁም ደግሞ የልጅ ማኛንም ጨምሮ ማለት ነው የዋስትና መብት የተፈቀደላቸው 17ቱ ተጠርጣሪዎች 50 ሺህ ብር ዋስትና ክፍያ በመፈጸም ከእስር ለመውጣት በአሁኑ ሰዓት ቤተሰቦቻቸውን በመጠባበቅ ላይ ይገኛሉ ተብሏል ከ20ዎቹ ተጠርጣሪዎች መካከል 5ኛው ጌትነት ታከለም 7ኛው ፍሳ ያዩና 8ኛው ተጠርጣሪ ያሬድ ገብረ ጻዲቅ ወይም ደግሞ በማህበራዊ ሚዲያ ላይ ያያዘለደታ በሚል የምናውቀው የዋስትና ናመብት እንዳልተፈቀደላቸው ተሰምቷል ታዲያ ሂደቱን ጨርሰው ወደ ቤተሰቦቻቸው ሲመለሱ እኛም መረጃን ወደናንተ የምናደርስ ይሆናል አዳዲስ መረጃዎችን ለማግኘት እዚህ ጋር የመደመር ምልክቷን ይጫኑ መልካም ቀን ቬሮኒካ ሰርፕራይዝ ተደረገች እንግዲህ Happy birthday to you. Happy birthday to you. Happy birthday, happy birthday. Happy birthday to you. Happy birthday to you. 29. 29. Has the name of it. Thank you, she batam. የመጀመሪያ ሴት አርቲስት ልትባል ትችላለች ቬሮኒካ አዳነ እድሜዋን ያመነች የመጀመሪያ አርቲስት ልንላት እንችላለን 29 አመቷን አክብራለች እንኳን ለዚህ ቀን አደረሰሽ እንላለን እናንተን በሏት አቤት አቤት ያስነኩኝ የባሳለ ታወዘው ኦሮሮ ሄሌላ ታሪክ ተመሳሳች Thank you.
Das fand ich. I wish you the best for the rest of your life. Feel sorry for you when I looked in your eyes. እንግሊዘኛም እንደዚህ ማሽቃበጣለው እንዴ? ያው እንግዲህ ቤተሰቦች ዛሬ ቪዲዮቻችን እነዚህን ይመስላሉ። ዘናፈታ ብላችኋል ብዬ ተስፋ አድርጋለሁ። ዋችሁን አስተያየታችሁን ማስቀመጥ ትችላላችሁ። ለዚህ ቻናል አዲስም ከሆናችሁ ቻናሉን ሰብስክራይብ አድርጉ። ፕሊስ ሰብስክራይብ አድርጉ። ቤተሰብ ተቀላቀሉ። ላይክ ማድረግ ያዘነጋችሁ ላይክ አድርጉ። ቀጣይ በተሻለና በመርጠ ቪዲዮ እንገናኛለን። እስከነገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ቻው።